ሁሉ ንብረታችን አጠን መጣናል መተነዚህ እንደተፈው ውሃ የለም ሽንት ቤት የለም ምንም ነገር የለም በጣም ተሰቃይተን ነበር የሽንት ቤት መውጫ ራስ በጣም ተቸግረን ነበር አይ ኦን ቤት ሰርቶ አመጥቶ ከዚህ አስቀመጠን ሽንት ቤት ሻወር ቤት ውሃ አድርጎ አይ ኦን ሰርቶልናለኝ ውሃን በወት እየመጣ ተገለበጠን እንደደረስነ ከዚህ ሁሉ ነገር ተደርጎልን ማቴሪያል ማሰያ ምንም ነገር አልነበረንም ያ ማቴሪያልን ተሰጠን ቢጃምን ቀይሮ አልነበረም ቢጃማም ነበረው መብራትም ነበረው ያን ተሰጥቷን መጀመሪያ ለንሳሽ እንዲደረሰልን አይሆንም።